በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማይና ምድር ሲያልፍ የማያልፈውን ያምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቃሉን ከተለያዩ ምንጮች ከተዋህዶ ምንጮች እየጠቀስን የምንሰማውን ማህደረ ተዋህዶ መራግብራችንን ነው ለዛሬም እንደርሱ እንዳምላካችን ፈቃድ መከታተል የጀመርነው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት የተዘጋጁ የተለያዩ ምንጮችን እየጠቀስን እሷምላካችን በቸርነቱ በእያንዳንዳችን ልቦና ጸላት እንዲያሳድርልንና ለፍሬ እንዲያደርግልን እንዲያደርስልን እየተማጸን ነው የምንሰማውን። የዛሬውን መራግብራችንንም ከስግደት ጋር በተያያዘ ክፍል 4 ነው የምናደምጠው። በተለይም እንግዲህ ስግደት ምን እንደሚመስል ከብዙ በጥቂቱ ያየን ሲሆን ለዛሬ ደግሞ ስግደት ለመላእክት ይገባልን የሚለውን እና ከዚሁ ጋርም በተያያዙ ደግሞ በቀጣይም ደግሞ ለሌሎችስ ቅዱሳን ይገባል ወይ መጽሐፍ ቅዱሳዊ መረጃ አለን ወይ ከየት አመተን ነው ይሄንን እናደርገው ቤተክርስቲያናችን ይሄንን የምትፈጽመውስ ከምን አንጻር ነው የሚሉትንም ማየትን እንቀጥላለን ማለት ነው። ለዛሬ ስግደት ለቅዱሳን መላእክት ይገባልን የሚለውን እርሱ አምላካችን የሚነግረንን ቅዱሳን አባቶቻችን ያስተማሩንን ቤተክርስቲያናችን የምትነግረንን እንደሱ እንዳምላካችን ፈቃድ እንድንከታተላለን። መጽሐፍ ቅዱስ ለመላእክት መስገድ እንደሚገባ ያስተምራል። በብሉይ ኪዳንም ሆነ በሐዲስ ኪዳን ሰዎች ለእግዚአብሔር የመላእክት ለእግዚአብሔር መላእክት ይቅርታ ይሰግዱ ነበር። የሚከተሉትን በማስረጃነት ማቅረብ ይቻላል። በለዓም ባልታዘዘው መንገድ ሲሄድ መሄዱን እግዚአብሔር አልወደደምና የእግዚአብሔር መልአክ ሊከለክለው መጣና ከመንገዱ ቆመ። በለዓም መልአኩን ማየት ባይችልም የበለዓም አህያ ግን ከፊቱ አይቆመውን መልአክ አይታ አልሄድም ብላ ቆመች። በለዓምም 3 ጊዜ ደበደባት። በመጨረሻም አህያይቱ በሰው አንደበት አናገረችው። በዚህን ጊዜ እግዚአብሔር የበለዓምን አይን ከፈተና መልአኩን ማየት ቻለ። ለመላእክት ስግደት ይገባልና ወዲያውም ሰገደለት መልአኩም አልተቃወመውም። እግዚአብሔርም የበለዓምን አይኖች ከፈተ። የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘም ሰይፍ በእጁ ይዞ አየ ሰገደም በግንባሩም ወደቀ ይላል ኦሪት ዘኍልቍ ምዕራፍ 22 ቁጥር 31። በሌላም ቦታ በመጽሐፈ ኢያሱ ወልደ ነዌ ኢያሱ ለእግዚአብሔር መልአክ ሰግዷል። እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ አይኑን አንስቶ ተመለከተ። እነሆም የተመዘዘ ሰይፍ በእጁ ያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከኛ ወገን ወይስ ከጠላቶቻችን ወገን ነህን አለው። እርሱም አይደለሁም እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረው ምንድነው አለው። የእግዚአብሔርም ሰራዊት አለቃ ኢያሱን አንተ የቆምክባት ስፍር የተቀደሰ ነውና ጫማን ከእግርህ አውልቅ አለው። ኢያሱም እንዲሁ አደረገ ይላል መጽሐፈ ኢያሱ ምዕራፍ 5 ቁጥር 13። ኢያሱ በመጀመሪያ መልአኩን ሰይፍ ይዞ በሰው አምሳል ሲያየው አልሰገደለትም። ወይ ከነርሱ ወይ ደግሞ ከጠላት ወገን ያለ ጦረኛ መስሎት ነበር። በኋላ ግን መልአክነቱ ሲገለጥለት ለመላእክት ስግደት እንደሚገባ በደንብ ያውቃልና ወደ ምድር በግንባሩ ተደፍቶ ሰገደለት መልአኩም አልተቃወመውም። ነብዩ ዳንኤልም መልአኩ ሲገለጥለት በፍርሃትና በመደንገጥ መሬት ላይ በመወደቅና በመደፋት ሲሰግድለት መልአኩ ዳሶታል። ትንቢተ ዳንኤል ምዕራፍ 8 ቁጥር 17። ባለ ራእዩ ዮሐንስም በራእይ ዮሐንስ ምዕራፍ 19 ቁጥር 10 ላይ ለመላእኩ ሰግዷል። መላእኩ ምንም እንኳ እንዳይሰግድለት ቢነግረውም ዮሐንስ ግን በራእይ ዮሐንስ ምዕራፍ 22 ቁጥር 8 ላይ በድጋሚ ሰግዶለታል። ለአብነት ያህል እነዚህን አነሳን እንጂ ለመላእክት ስግደት እንደሚገባ የሚያስተምሩ ጥቅሶች እነዚህ ብቻ አይደሉም። ሌሎች ብዙ ሰዎችም ለመላእክት ሰግደዋል። አንዳንድ ተቃዋሚዎች ግን አሁንም መልአኩ ዮሐንስን አትስገድልኝ ብሏል በማለት ለመላእክት ስግደት እንደማይገባ ይናገራሉ። ሆኖም ይህ ልክ አለመሆኑን እንደሚከተለው እናያለን። መልአኩ ዮሐንስን ለምን እንዳይሰግድለት ጠየቀው። ከሁሉ በፊት እስኪ ጥቅሱ ምን እንደሚልብ ብለን እናንብብ። ራእይ ዮሐንስ ምዕራፍ 19 ቁጥር 10 ላይ ለሰግድለትም በእግሩ ፊት ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ካንተ ጋር የኢየሱስም ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል
ራይ ዮሐንስ ምራፍ 22 እንግዲህ ከሁለት ምራፍ በኋላ ማለት ነው ምራፍ 22 ቁጥር 8 ላይ ደግሞ ይሄንንም ያየሁትና የሰማሁት እኔ ዮሐንስ ነኝ በሰማሁትና ባየሁትም ጊዜ ይሄን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው እርሱም እንዳታደርገው ተጠንቀቅ ካንተ ጋር ከወንድሞችም ከነቢያት ጋር የዚህንም መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ ለእግዚአብሔር ስገድ አለኝ ብሎ ተናግሯል። ሁለቱን ጥቅሶች ከመተንተናችን በፊት መልአኩ እንዳታደርገው ተጠንቀቅ ሲል ሁለት ጊዜ ከልክሎታልና ለመላእክት ስግደት አይገባም የሚሉ ወገኖች ጥያቄያቸው ስተት መሆኑን አጠያይቁ ራሱ ማስተዋል የሌለበት መሆኑን ለማመልከት ሶስት አመክንዮአዊ ነጥቦችን እናንሳ። አንደኛ ለመላእክት የሰገዱ ቅዱሳን ብዙ ሆነው ሳለ ዮሐንስን ብቻ መልአኩ እንዳይሰግድ ጠይቆታል። በቁጥር ደረጃ ስናየውም ለመላእክት ሰግደው ያልተከለከሉት ብዙ ናቸው። ከላይ ካነሳናቸው እንኳን በለዓም፣ ኢያሱና ዳንኤል በመስገዳቸው ተባርከዋል። ሎጥም እንደዚሁ ዘፍጥረት 19 ዮሐንስ መናፍቃኑ ወይም ሌሎቹ የማያምኑ እንዳሰቡት መስገዱ ስተት ነው ቢባል እንኳን በመጽሐፍ ቅዱስ አትስገድ የተባለ አንድ እሱ ብቻ ነው። መስገዱ ግን ስተት አለ መሆኑን ልብ ማለት ተገቢ ነው። ሌሎቹ ግን መስገዳቸው አስባርኳቸዋል። ስለዚህ አንድ ቅን ሰው ይህን የሚጠይቀው ሌሎቹ ቅዱሳን ሲሰግዱ ያልተከለከሉበት ዮሐንስ ግን የተከለከለበት ምክንያት ምን ይሆን ብሎ ነው እንጂ እንዲሁ ዮሐንስ አትስገድ ስለተባለ አልሰግድም በማለት አይደለም። እንዲህማ ከሆነ እኛም በለዓም አትስገድ ስላልተባለ እንሰግዳለን፣ ኢያሱ ሰግዶ ስለተባረከ እንሰግዳለን፣ ዳንኤል ሰግዶ ስለተዳሰሰ እንሰግዳለን በማለት ብቻ ከነርሱ ይልቅ በብዙ ምሳሌዎች የታጀበ መልስን መስጠት እንችል ነበር። አላማችን ግን እነርሱንም መመለስ ነውና ዮሐንስ አትስገድ የተባለበት ምክንያት እነርሱ እንደሚያስቡት ለመላእክት ስግደት ስለማይገባ እንዳልሆነ እናሳያለን። ሁለተኛው ያሁን ያነሳ ነው እንግዲህ መልአኩ ለእርሱ በተገለጠለት በፍጥሞ ደሴት ሳለ ዮሐንስ ማለት ነው ራእዩን ሲመለከት በመንፈስ ቅዱስ በተቃኛ አገልግሎት ውስጥ ነበር። በጌታ ቀን በመንፈስ ነበርኩ ብሏልና ራእይ ዮሐንስ ምዕራፍ 1 ቁጥር 10። ስለዚህ ዮሐንስ ለመላእክት ስግደት ሳይገባ ሰግዷል ካል የሰገደው በስተት ነበር ማለት ነው። ይህ ደግሞ በመንፈስ ነበርኩ ብሎ ነበርና እግዚአብሔር መንፈስ ቅዱስም ተሳስቶ አሰገደው ወደሚል ክህደት ይመራናል። በመንፈስ የሆነ ሰው ከማይሳሳተው ቅዱስ መንፈስ ጋር ነውና የሚሰራው ሁሉ ትክክል ነው። ስለዚህ በመንፈስ የነበረው ዮሐንስም በመንፈስ በነበረበት ጊዜ የሰራው ሁሉ ልክ ነበር፣ መስገዱም ልክ ነበር። አንዳንድ የዋህ ምዕመናንና መምህራንም ይህንን ባለመረዳት ዮሐንስ በስተት ለአምላክ የሚገባ የባህሪ ስግደትን ለመልአኩ ስለሰገደለት መልአኩ ገሰጸው ብለው ይሳሳታሉ። ሆኖም ይህ አባባል ስተት ነው። ቅዱስ ሐዋርያ ለክርስቶስ የሚገባን ስግደትና ለመላእክ የሚገባን ስግደት የሚያውቅ ጻድቅ ነው፣ መስገዱም ትክክል ነው። ሶስተኛ ቅዱስ ዮሐንስ ተሳስቶ ሰገደና መልአኩ ገሰጸው ብንል እንኳን መድገሙ ስለምንድን ነው ልንል ነው። ስተት የሆነ ከሆነ እንደ ሐዋርያነቱ ፈጥኖ ስተቱን በማረም ለሁለተኛ ጊዜ አለ መስገድ ነበረበት። መልአኩ ያለውን አልቀበል ብሎ ከሆነም መልአኩ መቅጣት ነበረበት። መጽሐፍ ቅዱሳችን መላእክት የተናገሩትን አልሰማ ያሏቸውን ቅዱሳን ሲቀጡ አይታይቶናል። ለምሳሌ አህልም በሉቃስ ወንጌል ምዕራፍ 1 ላይ የመልአኩን ቃል ባለመስማቱ ካህኑ ዘካርያስ ተቀጥቷል። መልአኩ መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህችንም የምስራች እንድሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ድረስ ድዳ ትሆናለህ፣ መናገርም አትችልም ብሎታል ሉቃስ ምዕራፍ 1 ቁጥር 19 ጀምሮ። ታዲያ ዮሐንስስ ተሳስቶ ከሆነ አትስገድ ተብሎ እንደገና ሲሰግድ ለምን አልተቀጣም ነው? ወይስ የእግዚአብሔር ፍርድ ከሰው ወደ ሰው ይለያያል? በስተት ደረጃ ካየነው እኮ ከዘካርያስ ይልቅ አትስገድ ተብሎ መስገድ ይብሳል። እንዲያውም በመለኮቱ የሚመጡበትን የማይወደውን እግዚአብሔርን ማስቆጣትና የርሱን ስግደት ለሌላ መስጠት ነው። የዘካርያስ ግን ይህ ይሆንልሃል ብቻ ነው የተባለው። እርሱም ቢሆን አን እንዴት ይሆናል አርጅቻለሁ እኮ ብሎ በመጠራጠር ተከራከረ እንጂ አይሆንም አላለም። ዮሐንስ ግን ስግደቱ እኮ ላንተ ይገባል ብሎ ሳይከራከር ደግሞ ሰገደ። ታዲያ ተሳስቶ ቢሆን የዮሐንስ የበለጠ ድፍረት አይደለምን? ነገር ግን መስገዱ ልክ ስለነበረ መልአኩም እንዳይሰግድለት ጠየቀው እንጂ አላገደውም። እንግዲህ እነዚህ ሶስት ምክንያቶች መልአኩ ዮሐንስን ለምን እንዳይሰግድለት ጠየቀው ለሚለው
መልስ የሚሆኑ ናቸው። ታዲያ መልአኩ ከሌሎች ለይቶ ዮሐንስን ለምን እንዳይሰግድ ጠየቀው ቢሉ ደግሞ ሌሎች ቅዱሳን ለመላእክት ሲሰግዱ ያልተከለከሉት ዮሐንስ ግን እንዳይሰግድ የተጠየቀው ስለ ክብሩ ነው። ዮሐንስ ከሌሎቹ ለመላእክት ከሰገዱት ቅዱሳን ይልቅ የከበረና ከመላእክት ጋር የተካከለ እንዲያውም የበለጠ ነው። ስለዚህም የምትተካከለኝ ወይም የምትበልጠኝ ሆነህ ለኔ መስገድ አይገባህም ሲል ስለ ትህትና መልአኩ ዮሐንስን እንዳታደርገው ተጠንቀቅ አለው። ይህንን የዮሐንስን ክብርነት እስኪ በሚከተለው መልኩ እንዘርዝር። አንደኛ፣ ዮሐንስ አልሞተም። ሰውን ከመላእክት የሚያሳንሰው አንዱ ምክንያት ሞቱ ነው። ሰው ሞት ያለበት በመሆኑ ሞት ከሌለባቸው መላእክት ይልቅ ያንሳል። መድኃኒታችን ኢየሱስ ክርስቶስም ስለኛ ኃጢአት በመሞቱ ከመላእክት በጥቂት እንዳነሰ ተጽፎ እናገኛለን። ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን ብሎ ዕብራውያን ምዕራፍ 2 ቁጥር 9 ላይ እንደተነገረ አንሶ የሚለው ቃል በፈቃዱ ያደረገውን ትህትናውን እንጂ ማነሱን አይገልጽም። መላእክት እንኳን የማይቀምሱትን ሞት እርሱ ግን ስለኛ ሳይጠየፍ ራሱን አዋርዶ ቀመሰ ለማለት ነው። ወንጌላዊ ዮሐንስ ሞትን ያላየ በመሆኑ ከመላእክት ጋር የተካከለ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ከሐዋርያት ጋር ሳለ ጴጥሮስን እንዲህ አለው፣ ኢየሱስም እስከመጣ ድረስ ይኖር ዘንድ በወድስ ምን አግዶ አንተ ተከተለኝ አለው። ስለዚህ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች መጣ። ነገር ግን ኢየሱስ እስከመጣ ድረስ ይኖር ዘንድ በወድስ ምን አግዶ አለው እንጂ አይሞትም አላለውም ይላል ዮሐንስ ወንጌል ምዕራፍ 21 ቁጥር 22። ሞትን ሳይቀምሱ ያረጉ እንደ ኤልያስና ሄኖክ ያሉ ቅዱሳን እንኳን ክርስቶስ ድጋሚ ከመምጣቱ በፊት ሞትን የሚቀምሱ መሆናቸው ይታወቃል። ስለዚህ ሞትን የማይቀምስ ከሰዎች ማንም ባይኖርም እንደ ዮሐንስ የተሰወሩ ግን አሉ። የተጠቀሰው የወንጌል ክፍልን አባቶች ሲተረጉሙ ዮሐንስ ሞትን የማይቀምስ መሆኑን ሳይሆን እንዳልሞተ ገልጸዋል። የወንጌል ትርጓሜ ጌታም እስከመጣ ድረስ ይኖር ዘንድ በወድስ አለ እንጂ ጭራሽ እንዳይሞት አላለም። ይህንን ግን ሐዋርያቱ በጊዜው ሲተረጉሙት ያ ደቀ መዝሙር አይሞትም ማለታቸው ስተት ነበር። የሆነ ሆኖ ጥቅሱ ዮሐንስ እንዳልሞተ የሚጠቁም ነው። ጌታ ራሱ እስኪመጣ ድረስ ሞትን እንዳይቀምስ እንደሚያደርገው ተናግሯልና። ስለዚህ ዮሐንስ ባለመሞቱ ከመላእክት እንዳያንስ አድርጎታል። ሁለተኛ፣ ቅዱስ ዮሐንስ አላገባም። መላእክት አያገቡም፣ አይራቡም። አንዱ ሲሞት አንዱን እያለች ሰባት ወንድማማቾችን ያገባችው ሴት በሰማይ ቤት የትኛውን እንደምታገባ አይሁድ ጌታን ሲጠይቁት ጌታም መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ፣ በትንሣኤ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም አላቸው። ማቴዎስ 22 ቁጥር 29። ከትንሣኤ በኋላ ሰዎች እንደማያገቡ ለማሳየት የመላእክትን አለመጋባት በምሳሌነት አመጥቷል። ስለዚህ መላእክት አያገቡም አይጋቡምም። ቅዱስ ዮሐንስም ባለማግባትና ንጹሑን በመጠበቅ ምድራዊ መልአክ ሆኗል። ባለማግባት መላእክትን አክሏል። ሶስተኛ፣ እንደ መላእክት ዓለመ መላእክትን አይቷል። አራተኛ፣ ክህነት ያለው መሆኑ ነው። ከመላእክት የሚያስበልጠው ክህነትም አለው። መላእክት ክህነት የላቸውም። የክህነት ጸጋ ለሰው ብቻ የተሰጠች ናት። ስለዚህ ክህነት ያለው በመሆኑ ዮሐንስ ከመልአኩ በልጧል። ይህን የተረዳው መልአክም የሚበልጠው ቅዱስ ሰው ሲሰግድለት አይገባም እንደማለት ከለከለው። ትላንት በእግዚአብሔር ተብሏልና ዛሬ ኖር አልልም እንደማይባለው ሁሉ ከዚህ ቀደም አትስገድልኝ ሲል አክብሮኛልና በቃ አልሰግድም ያላለው ዮሐንስ ለእግዚአብሔር መልአክ በመስገድ እግዚአብሔርን አከበረው። መልአኩም የጌታን ወዳጅ የዮሐንስን ክብር ከፍ በማድረግ እግዚአብሔርን አከበረው። ልብ በሉ፣ መልአኩ ዮሐንስ ሲሰግድለት እንዳታደርገው ተጠንቀቅ፣ ካንተ ጋር የኢየሱስን ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ነው ያለው ራእይ ዮሐንስ ምዕራፍ 19 ቁጥር 10። መልአኩ ራሱ እንደ ዮሐንስና ክብራቸው እንደ መላእክት ከሆኑት ከወንድሞቹ ከሐዋርያት ጋር አብሮ ባሪያ እንደሆነ ተናገረ። ኢያሱ ለመልአኩ በሰገደ ጊዜ ግን መልአኩ ጌታ፣ ኢያሱ ደግሞ ባሪያ ነበሩ። በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረው ምንድን ነው አለው ነው የሚለው ኢያሱ ምዕራፍ 5 ቁጥር 14። በዮሐንስ ጊዜ ግን ዮሐንስ ባሪያ
መልአኩ ጌታ አልሆኑም። ይልቁንስ መልአኩ እንደመሰከረው ሁለቱም የእግዚአብሔር ባሪያዎች ተባሉ እንጂ። ስለዚህ የዮሐንስ ባርነት ደረጃው ከፍ ብሎ የመልአኩ ባርነት ላይ ደርሷል ማለት ነው። ስለዚህ የበታቼ እንደሆነ ሰው አትስገድልኝ፣ ይልቁንስ ለእግዚአብሔር ስገድ አለው። ዮሐንስ ለሁለተኛ ጊዜ ሲሰግድለትም መልአኩ ተመሳሳይ ነገር እና ያለው እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞችም ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ። አሁን ደግሞ ከእርሱ ጋር ባሪያ እንደሆነ ነው የተናገረው። ስለዚህ መልአኩ ስለ ዮሐንስ ክብርና ልዕልና አትስገድልኝ ሲል ጠየቀው እንጂ ለመላእክት ስግደት እንደማይገባ አላስተማረም። መላእክት ስግደት እንደሚገባቸው ጠንቅቆ የሚያውቀው ዮሐንስም በመስገድ ይህን አረጋግጧል። እንግዲህ ለመላእክት ስግደት ይገባልን በሚለው ርዕሰ ጉዳያችን አዎ ይገባል የሚለውን ከላይ ባደመጥነው መልኩ አስረነዋል ማለት ነው። እግዚአብሔር አምላካችን እንግዲህ በዚህ መልኩ ለእርሱ የሚገባውን የአምልኮ ስግደት፣ ለእመቤታችን ለቅዱሳን ደግሞ የሚገባውን ደግሞ የጸጋና የአክብሮ ስግደት እየሰገድን ፍቅሩን እያሰብን ቤተክርስቲያናችን በምታስተምረን እየተመራን ክብር ለሚገባው ክብርን እየሰጠን ይኸው እንደሰማነው ቅዱስ መጽሐፍን አብነት አድርገን አባቶቻችን በአንድም እያሉ የተረጎሙ የነገሩን ያስተማሩንን የደጋጎቹን ትምህርት እየሰማን አምልኮታችንን በቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት፣ ስርዓትና ትውፊት በዚህ መልኩ እንፈጽማለን ማለት ነው። በቀጣዩ ከዚሁ ከስግደት ጋር በተያያዘ ለሌሎች ደግሞ ለታቦትም ለቅዱሳንም እንደዚሁ ስግደት እንደሚገባ የሚያጠይቅ ሌላ መርሐ ግብር ይዘን እንመለሳለን። እንግዲህ በዚህ ትምህርታችን ውስጥ አንድም እኛ የምናምናት እምነታችን የምትነግረን የምታስተምረን ነገር መጽሐፍ ቅዱሳዊ እንደሆነና ደጋጎቹ አባቶች አንድም እያሉ እያመሰጠሩ የነገሩን ያስተማሩን ትምህርት እንደሆነ ጠንቅቀን እንረዳበታለን። ሌላም ደግሞ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ስለተባለም የሚጠይቅም ሰው ካለ ይሄው እንደዚህ ነው እያል ለማስረዳት እሱን አምላካችንን አጋዥ አድርገን በልባችን ጽላት ጽፎልን የምንናገርበትን አንደበቱን እንዲሰጠን ማስተዋሉ እንዲሰጠን እየተማጸን ነው። ለሌላው ምስክር ሆነን እናቀርባለን ማለት ነውና በዚህ መልኩ ቤተክርስቲያናችን የምታስተምረን ትምህርት እንከታተላለን ማለት ነው። ሌሎች በርካታ ከዚሁ ጋር የምናያቸው ጉዳዮችም ስላሉ ዋናው ልቤን ከፍተህልኝ ለመኖር ለመስራት አንተን የማውቅበት ፍቅርን የማስብበት በእውነተኛ አምልኮ መመላለስበት አድርግልኝ እያልን ደጅ እየጠናን እንድንሰማ ያስፈልገናል። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ማህደረ ተዋህዶን እንደ እግዚአብሔር ፈቃድ እንግዲህ የምትከታተሉ ለሚያደምጡ ሁሉ ማዳረሳችሁ እንዳትረሱ። እናንተም እንግዲህ እንደ አቅማችን እኛም እንደ እግዚአብሔር ፈቃድ በየቀኑ የምናወጣቸው መራግብሮች ይኖራሉ። በእነዚህ መራግብሮች እንድትጠቀሙ ደግሞ ያው ሰብስክራይብ አድርጋችሁ ትፈልጉ የደወል ምልክቷን ተጭናችሁ መከታተል ትችላላችሁ። እንግዲህ ያው በተለያየ ሁኔታ ትምህርቱ እየተሰጠ ስለሆነ በሌላ በኩልም ትምህርቱን ብታገኙት እንዲሁም ደግሞ በዚህም ደግሞ የምታገኙትም አንድ ጉዳይም ስለሚኖር ለመከታተል ያመቻችሁ ዘንድ ለማለት ነው። የቀጠሮ ሰዎች ይበለን፣ መጨረሻችን ያሳምርልን፣ ህዝባችን ሀገራችንን መድኃኔዓለም በፍቅሩ በሰላሙ በጽኑ ሰላሙ እርሱ በሚሰጠን ሰላሙ እንዲጎበኝልን ደጉን ጊዜ እንዲያቀርብልን ከበሽታውም ከተለያየም በሰው ሰራሽ ከሚመጣውም ጥፋት ሁሉ አሁንም አምላካችን በአይነ ምረቱ ህዝባችን እንዲጠብቅ በአይነ ምረቱ ተመልክቶ ህዝባችን ሀገራችን እንዲጎበኝልን የእሱ የቃሉ ባለቤት የመድኃኔዓለም የቅዱሳን አምላክ ፈቃዱ ይሁንልን። አሚን።